እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት። አምላካችንና መድኃኒታችን ኢየሱስ ክርስቶስ ይህንን አልጫ ዓለም ለማጣፈጥ በማስተማር ሕሙማንን በመፈወስ ሙታንን በማስነሳት ሮባንን በመመገብ ባጠቃላይ ለሰው ልጆች ያላደረገው ነገር የለም። ከዚህም በላይና ይህን ሁሉ ያደረገ ማስተዋል ለጎደላቸው እንዲያስተውሉ ራእይ ለሌላቸው ራእይ እንዲኖራቸው ከላይ በተጠቀሰው አምላካዊ ቃሉ መከራ ሁሉም ነገር ሊከናወን የሚችለው የመከሩን ጌታ በመለመንና በመጠየቅ መሆን እንዳለበትም መመሪያ ሰጥቷል። ሐዘኑንም ሲገልጽ በዙህ ዘመን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። ማቴዎስ 9:36 ሲል 36 ላይ ወንጌላዊው ይገልጽልናል። ዛሬም በዘመናችን የተጣሉ ተመልካች ያጡ የተበተኑ ሰብሳቢ የሌላቸው ፍቅረ እግዚአብሔርን ፍቅረ ቢጽን የተራቡ መጋቢ የሌላቸው የጠፉ ፈላጊ የሌላቸው የብዙ ብዙ ናቸው። ዋይታቸው ጩኸታቸው በስም ብቻ ጠባቂዎች እረኞች ሰብሳቢዎች የተባሉን በዘመኑ ያለነውን ይከሳል ይወቅሳል። ይህም ሁሉ ሆኖ ጀሮ ዳባ ልበስ እንዲሉ እኛም ለመስማት ኃላፊነታችንንም ለመወጣት በርናዬ በፍቅር ለመጠበቅ አልታደሙም። ምክንያቱም ከዓላማችንና ከተልእኳችን ወጥተን የዓለሙ ጠባይና ማዕበል ቀዛፊና መልህቅ እንደሌለው መርከብ የህሊና ረፍት ነስቶ ስለሚያንገላታን ነው ለማለት አያጠራጥርም። ነገር ግን ዛሬም አለን ለማለት ብንሞክርም ጥቂቶች ነን። መከሩ ብዙ ነውና ሰራተኞች ያስፈልጋሉ በሚል ቅዱስ ሲኖዶስ የመንጋውን ጠባቂዎች ወይም እረኞች መርጧል ሰይሟል። የአሁኑን የኤጲስቆጶሳት ምርጫና ሲመት ልዩ የሚያደርገው በ2015 ዓመተ ምህረት በወርሃ ጥር መከሩን ወይም ምዕመናንን ምክንያት በማድረግ በቋንቋ በፖለቲካ በዘር ተጠልፈን ለተፈጠረው ችግር በቤተ ክርስቲያን ህግና ቀኖና ብቻ ሳንወሰን ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት የተደረገውን ስምምነት ማዕከል አድርገን የተካሄደ ምርጫና ሲመት መሆኑ ነው። ከዚህም የተነሳ በህገ ቤተ ክርስቲያንና በቀኖና ቤተ ክርስቲያን ያልተለመደና እንግዳ ነገር ወይም ደራሽ በመሆኑ ሊቃውንቱ ካህናቱ በአጠቃላይ የቤተ ክርስቲያን ልጆች ለምን እንዴት ብሎ ከመጠየቅም አልፎ ጽፈዋል፣ ተችተዋል፣ ቅዱስ ሲኖዶስንም ተማጽነዋል። ይሁን እንጂ ቅዱስ ሲኖዶስ የሊቃውንቱን ጩኸት የሁሉንም ወገኖች ጥሪ በማቃለል ሳይሆን ችግሩ በተፈጠረ ጊዜ የሞት ሰለባ የሆኑ ካህናት ምዕመናን፣ ወጣት አዛውንት መከራና ሐዘን ከህሊናችን ሳይወጣ የታሰሩት የተፈናቀሉት የደረሱልኝ ጥሪ በጀሯችን እያቃጨለ ከሥራ የተፈናቀሉት ተራብን ተጠማን አቤቱታ ሳይቋረጥ ስምምነትን ጥሰን በቀኖና ቤተ ክርስቲያን ብቻ ይሁን ብለን ብንወስን ወደ ኋላ ተመልሰን ካህናቱን ምዕመናንን ለመከራ አሳልፈን ላለመስጠት ጳጳሳት ሆናችኋል ከተባሉ በኋላ
በስምምነቱ መሰረት ያለቁትን ልብሰ ጳጳሳት እንደገና ለብሰው እንዳይሰማሩ በአንድ ቅዱስ ሲኖዶስ በአንድ ቅዱስ ፓትርያርክ በመንበሩ ቀኖናን በቀኖና በማስተካከል ሲመተ ኤጲስቆጶሳት መፈጸም ችግሩን መፍታት አማራጭ የሌለው መፍትሄ ነው ብሎ ተቀብሎታል። ይህ ማለት ቅዱስ ሲኖዶሱ አልተከራከረም አልተወያየም ማለት አይደለም። ይህም ሆኖ ውጤታማ መሆን ከተቻለ ተመስገን የሚያሰኝ ነው። ምክንያቱም የቤተ ክርስቲያኒቱ ፈተና ተጀመረ እንጂ አልተጠናቀቀም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ይሁን ሁላችን መለያየቱን ትተን በአንድነት መተቻቸቱን ትተን በስምምነት መወዛገቡን ትተን በመመካከር አባቶቻችንና እናቶቻችን አንዲት ቤተ ክርስቲያን እንዳስረከቡን ሁሉ እኛም ለነገው ትውልድ አንዲት ቤተ ክርስቲያን እንድናስረክብ እረኞች ለመንጋው መንጋው ለእረኞች ወይም አባቶች ለምእመናን ምእመናን ለአባቶች ርኅራኄና ፍቅር ይኖራል። በመናበብም እንስራ። በሃይማኖታችን ምን ጊዜም ከማንም ከምንም ጋር አንደራደር። ይልቁንም አባቶች ሊቃውንት ካህናት እረኛ እንደሌላቸው ወገኖች ተጨንቀው የሚገኙትን ወገኖቻችንን ለማገልገል እንትጋ። በተለየ ሐሳብ ሳይሆን በአንድ ሐሳብ በየቋንቋቸው ለአንዲት እናት ቅድስት ቤተክርስቲያን እናስተምራቸው። ለመንግሥተ ሰማያትን በቅተን እናብቃቸው። የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት በተባለው መሰረት እንለምነው። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ብፁዓን ኤጲስቆጶሳት ክቡር የጠቅላይ ፍርድ ቤት ፕሬዚደንት ክቡራን በዚህ የተገኛችሁ የክብር እንግዶች በሙሉ ሊቃውንቱ አስተዳዳሪዎቹ ምንም እንኳን ከላይ እንደገለጽኩት የአሁኑ ምርጫና ሲመት በምክንያት ቢፈጸምም ያለ እግዚአብሔር ፈቃድ አልተፈጸመምና ሁላችንም እንድንቀበለው እንገደዳለን። በዚህ አጋጣሚ ለመንጋው ጠባቂዎች ተሆኑ ዘንድ የተጠራችሁና የተመረጣችሁ ብፁዓን ኤጲስቆጶሳትም የኦርቶዶክሳውያን ሁሉ አባቶች ናችሁና መለያየትንና ጥላቻን በማውገዝ አንድነትንና ፍቅርን በማስተማር ጥንታዊት ሐዋርያዊት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃችሁ እንድታስጠብቋት የጠራችሁና የመረጣችሁ መንፈስ ቅዱስ መክሊቱን ሰጥቷችኋል። ማትረፍ ማብዛት ከኛና ከናንተ ይጠበቃል። የጠራችሁን የመረጣችሁን እግዚአብሔርን እናመሰግናለን። እንደ አባቶቻችን ለምድራዊ ተጋድሎ ለሰማያዊ የድል አክሊል ለዚህ ታላቅ ሐዋርያዊ አገልግሎት በመመረጣችሁ ደስ ብሎናል። እንኳን ደስ አላችሁ በማለት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም መልካም የሥራና የአገልግሎት ዘመን ይሆንላችሁ ዘንድ መልካም ምኞቴን እገልጻለሁ። አባ አብርሃም